ሰላም እንዴት ናችሁ? አሁን የምናይ ስለ ሊስት ቦክሶች ኮንትሮሎች ይሆናል ማለት ነው። The list box control enables you to display a list of items to the user that the user can select by clicking. ሊስት ቦክስ የምንለው ዩዘሩ እንዲመርጥ የሚያስችል ነው ማለትም በመዘርዘር ማለት ነው። ልክ እንደ እንትን ላይ ኮምቦ ቦክስ ላይ ያለችው እንትን ምንድን ነበረች የመጀመሪያቱ ሲምፕል የምትባለው ማለት ነው። ልክ እንደዛ ማለት ነው። ነገር ግን ያቺ አንድ ብቻ ነው መምረጥ የምታስችል። ነገር ግን እዚህ ጋር ከአንድ በላይ መምረጥ እንችላለን። ነገር ግን እንድንጽፍ አያስችለንም ማለት ነው። እና አሁን እዚህ ጋር ይሄ ፕሮግራም ምንድነው የሚያደርግ አሁን እዚህ እንዳለ ሊስት ውስጥ አስገብቷል። አንድ ሊስት ቦክስ ፈጥሮ ከሊስት ውስጥ ምን አስገብቷል? የሳምንቱን 7 ቀናት አስገብቷል። እና በተኑን በምትነኩበት ጊዜ በሜሴጅ ቦክስ ሴሌክት የተደረገውን ዲስፕሌይ እንዲያደርግ ማለት ነው የሚያደርገው። in addition to display and selection functionality, the list box also provides features that enables you to efficiently add items to the list box and to find text within the items of the list. You can use the add or insert method to add items to a list box. To add method adds new items. The add method adds new items at the end of an unsorted list box. ይሄ አድ የሚለው ለመጨመር ነው። ከዚህ በፊት አይተናል። ኮምቦ ቦክስ ላይም ተመሳሳይ ነው። ከፈለግን ደግሞ በቫሪያብል ፈጥረን ቫሪያብሉ ላይ ማስቀመጥ እንችላለን። እንትኑን ይሄ ከሊስት ቦክስ ያለውን ዳታ እንዲሁም ደግሞ ሪትሪቭ ማድረግ እንችላለን ማለት ነው። ከዛ እንደፈለግን ዲስፕሌይ ማድረግ እንችላለን፣ የፈለግነውን ነገር ማድረግ እንችላለን ማለት ነው። ሌላ ደግሞ ሴሌክሽን ሞድ ይባላል። ሴሌክሽን ሞድ ፕሮፐርቲ ነው፣ የሊስት ቦክስ ፕሮፐርቲ ነው። ዲተርማይንስ ሃው ማኒ አይተምስ ኢን ዘ ሊስት ካን ቢ ሴሌክትድ አት ኤ ታይም፣ ማለትም በአንድ ጊዜ ምን ያህል ነው ሴሌክት የሚደረግ የሚለውን የምንወስንበት በዚህ ነው ማለት ነው። የሊስት ቦክስ ኮንትሮል ካን ፕሮቫይድ ሲንግል ኦር መልቲፕል ሴሌክሽን ዩዚንግ ዘ ሴሌክሽን ሞድ ፕሮፐርቲ። ኢፍ ዩ ቼንጅ ዘ ሴሌክሽን ሞድ property to multi-select, then you will retrieve a collection of items from listbox 1.selected items property. listbox 1 selection mode እንደዚህ ይመስላል ማለት ነው። ሴሌክሽን ሞድ ይሄን ይመስላል። The following sharp program initially fills 7 days in a week while in the form load event and sets the selection mode property to multi-simple. At the button click event it will display the selected items ይላል። እስኪ ይሄን ፕሮግራም ለመጻፍ እንሞክራለን ማለት ነው። መጀመሪያ ኮምቦ ቦክስ እናመጣለን። ከዛ ዳታዎችን እናስገባለን። ዳታዎችን ካስገባን በኋላ ከጨረስን በኋላ ሴሌክሽን ሞዱን እንቀይራለን በኮድ ማለት ነው። ከዛ በኮድ ከቀየርን በኋላ ሴሌክሽን ሞዱን ከዛ በኋላ ምን እናደርጋለን? በተኑን በሚነካበት ጊዜ ሴሌክት የተደረጉትን ዲስፕሌይ እንዲያደርግልን ማለት ነው። በእያንዳንድ ሜሴጅ ቦክስ ዲስፕሌይ እንዲያደርግልን የሚያደርግ ኮድ አሁን እንጽፋለን ማለት ነው። ስለዚህ ቪው ውስጥ እንግባ። ከዛ ቱል ቦክስ፣ ከዛ ሊስት ቦክስ የሚል እንፈልግ። ሊስት ቦክሳችን አመጣን ጨመርን። አሁን እዚህ ጋር በሁለት መልኩ ፕሮፐርቲ ላይ መቀየር ትችላላችሁ። እዚህ ጋር ሴሌክሽን ሞድ የሚል አለ ፕሮፐርቲ ውስጥ። ይሄ ኢቨንቱ ነው፣ ይሄ ፕሮፐርቲው ነው መሰለኝ። እስኪ ይሄ ፕሮፐርቲ ነው። ሴሌክሽን ሞድ ይሆንት ዋን የሚል አለ። በዲፎልት ዋን ነው። መልቲ ሲምፕል አለ። ዋን ማለት አንድ ብቻ ነው። ነን ማለት ምንም መምረጥ አትችሉም፣ ዲስፕሌይ ብቻ ነው የሚያደርጋችሁ። መልቲ ሲምፕል እና መልቲ ኤክስቴንድድ የሚባል አለ። መልቲ ሲምፕል የምንለው ዝም ብለን ክሊክ እያደረግን የምንመርጠው ነው። መልቲ ኤክስቴንድድ ከሆነ ደግሞ ኮንትሮልን እየተጠቀምን እንድንመርጥ ያስችለናል ማለት ነው። መጀመሪያ ከሲምፕሉ እንጀምር ማለት ነው። ስለዚህ መጀመሪያ ሎድ ውስጥ እንገባለን። ከዛ ከዚህ በፊት እንዳየናቸው በኮምቦ ቦክስም እንዲሁም በእንትንም እንዳየናቸው ምንድነው የምናደርግ? ሊስት ቦክስ እንላለን። ቦክስ 1 ዶት አይተምስ ትላላችሁ። ከዛ በኋላ አድ የሚለውን ፋንክሽን ከዛ እንደዚህ አድርጋችሁ እዚህ ውስጥ ምን ጽፋላችሁ? ከመንዴይ እንጀምር። መንዴይ እንደዚህ ያል እስከ 7 ጊዜ ኮፒ እናደርጋለን ማለት ነው። ኮንትሮል ፕላስ ቪ ከዛችን አንድ እንጨምርና ኮንትሮል ፕላስ ቪ ከዛ እነዚህን ደግሞ ኮፒ እናድርግና ከዛ ኮንትሮል ፕላስ ቪ ከዛ ይሄን ወደ ቲውስዴይ እንቀይረው። ይሄን ደግሞ ዌድነስዴይ እንቀይረው። እሺ ይሄን ደግሞ ወደ ተርስዴይ እንቀይረው። እነዚህ ሌሎችንም ያው የሰባቱ ቀናት ታውቁታላችሁ። እሺ ፍራይዴይ፣ ሳተርዴይ ኤንድ ሰንዴይ ከዛ በኋላ ሁሉንም ከጨመርነው በኋላ ሴሌክሽን ሞድ መምረጥ እንችላለን ከፈለግን። ሴሌክሽን ሞድ ለመምረጥ እንዴት ነው የምናደርግ? መጀመሪያ ሊስት ቦክስ እንላለን። ከታች ላድርግላችሁ እንዲለይ ኮዱን እንድትለዩት። ሊስት ቦክስ 1 ዶት ሴሌክሽን ሞድ
ሴሌክሽን ሞድ ከዛ በኋላ እኩል ይሆናል ብላችሁ ሴሌክሽን ሞድ ብላችሁ ነጥብን ስትነኳት ምርጫ ይሰጣችኋል ማለት ነው። ስለዚህ አሁን እኛ ከዋን እንጀምራለን የተባባልን ዋን እንደዚህ ማድረግ እንችላለን። ዲፎልትም የተመረጠው ያ ስለሆነ ይሄን ኮሜንት ማድረግ እንችላለን ማለት ነው። ከዛ እየቀያየርን ሁሉንም እናያለን ማለት ነው። ስለዚህ አሁን ዋን ስለሆነ አንድ ብቻ ነው መምረጥ የሚያስችለን። ኮንትሮልን አሁን ይዣለሁ እናንተ አታዩትም። በእርግጥ ግን ኮንትሮልን ይዤ እንደዚህ ብለው ምንም ለውጥ የለም። ነን ባረገው ደግሞ አሁን ለምሳሌ ይሄን ያው በዲፎልት ሊስትቦክስ ዋን ነው። ይሄን ደግሞ ወደ ነን ብቀየረው ነን ባረገው ነን ብናረገው ደግሞ ይሄን እና አራም ብናረግ አሁን ምንም መምረጥ አልችልም ማለት ነው። እየመረጠልኝ አይደለም። ከዛ ደግሞ ምን አለ መልቲ ሲምፕል የሚባል አለ። እሱን ደግሞ በማረግበት ጊዜ ያለ ኮንትሮል ዝም ብዬ የነካሁትን ሁሉ ይመርጥልኛል ማለት ነው። ኮንትሮልን አልተጫንኩም ግን ሁሉንም እየመረጠልኝ ያለ። እሺ አሁን ደግሞ መልቲ ኤክስቴንድ ደግሞ ኮንትሮልን ካልነካችሁ በስተቀር አይመርጥላችሁም ማለት ነው። እንትን ያላችሁትን አሁን ለምሳሌ ኮንትሮልን ሳልነካ ሁለት ለመምረጥ ልሞክር። ይሄንም አይችልም። ግን አሁን ኮንትሮልን ተጫንኩ። ይኸው ኮንትሮልን ስለተጫንኩ መምረጥ እችላለሁ ማለት ነው። ከዛ ምን እናደርጋለን? በተን ያስፈልገናል። በተኑን በምንነካበት ጊዜ ሴሌክት የተደረገውን ዲስፕሌይ እንዲያደርግልን ስለሆነ ምን እናመጣለን? በተን እናመጣለን ፕሮግራማችን ለመስራት። ስለዚህ ቱል ቦክስ ውስጥ እንግባና ከዛ በተናችን ድራግ አድርገን ድሮፕ እናደርጋለን እዚህ ጋር። ከዛ በኋላ በተን ውስጥ ነው ኮዱን የምንጽፈው። ውስጥ እንገባለን። ከዛ ምን እንላለን? ፎር ኢች ያስፈልገናል። ፎር ኢች ብለን በቅንፍ ውስጥ ኦብጀክት ኦቢጄ ኢን ሊስት ቦክስ ዋን ዶት ሴሌክትድ አይተምስ አልን። ከዛ እዚህ ጋር ሜሴጅ ቦክስ ያስፈልገናል ዲስፕሌይ የምናደርግበት። ሜሴጅ ቦክስ ዶት ሾ ትሉትና ከዛ በቅንፍ ውስጥ እንዲትሉና ከዛ ኦቢጄ ማለት ነው ዲስፕሌይ የምትሆን ኦቢጄ። ከዛ እዚህ ጋር ከፈለጋችሁ በታይትሉን ሴሌክትድ አይተምስ ማለት ትችላላችሁ። አይተምስ ማለት ትችላላችሁ ማለት ነው። ይሄን ወደ ስትሪንግ መቀየር አለብን ዲስፕሌይ ለማድረግ። ከዛ በኋላ ስህተት የለንም። ስለዚህ ራም ብናደርገው ከሴሌክት ካረግን በኋላ ሴሌክት ያደረግናቸውን ዲስፕሌይ ያደርግልናል ማለት ነው። በተለያየ እንትን አሁን ለምሳሌ በተኑን ተነካው። ስለዚህ መንዴይ ከዛ ቀጣይ ቲውስዴይ ይለኛል፣ ዌድነስዴይ ይለኛል። ስለዚህ እንደዚህ አድርገን ዲስፕሌይ ማድረግ እንችላለን ማለት ነው። እሺ ይሄን አየን። ከዛ ደግሞ ሀው ቱ ባይንድ ኤሊስት ቦክስ ቱ ኤሊስት እንትን ባይንድ ደግሞ ማድረግ እናያለን ማለት ነው። ባይንድ ማለት ከሊስት ቦክስ ያለውን ዳታ ወደ እንትኑ መቀየር ማለት ነው። ወደ ከሊስቱ ያለውን ዳታ ወደ ሊስቱ ቦክስ እንዴት አድርገን እንደመቀየር ማለት ነው። ፈርስት ዩ ሹድ ክሬት ኤ ፍሬሽ ሊስት ኦብጀክት ኤንድ አድ አይተምስ ቱ ዘ ሊስት። መጀመሪያ ምን ታደርጋላችሁ? ዝም ብላችሁ ሊስት ቦክስ ላይ ከምትጨምሩት ዳታው ማለት እንትን የሆነ ቦታ የሆነ ኮሌክሽን ውስጥ ማስቀመጥ ትችላላችሁ። ስለዚህ ሊስት ምን የሚባል ኤን ሊስት የሚባል ወይም ኒው ሊስት የሚባል ፈጠር። ከዛ እዛ ላይ ጃንዋሪ፣ ፌብሩዋሪ፣ ማርች፣ አፕሪል እያል ጨመርንበት ማለት ነው። ከዛ በኋላ ዳታ ሶርስ በምትባለው እንትን ምንድነው የሚል ዘ ኔክስት ስቴፕ ኢዝ ቱ ባይንድ ዘ ሊስት ቱ ዘ ሊስት ቦክስ። ሰዓታችን አለቀ እያለ ነው። ስለዚህ ይሄ ኮዱ በሚቀጥለው ጊዜ ካቆምንበት እንዴት አድርገን ባይንድ እንደምናደርግ እናያለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ እንዲሁም ደግሞ ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደግሞ የደወል ምልክት ተጫኑ፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላሙ